ክቡራን ሰልጣኞች እስካሁን ያየናቸውን ጠቅላላ ባለመልኩ አንድ አድርገን እናያለን። እነዚህንም መልመጃ የሆነ አንድ እስከ ጂ ፕላስ 5 የሚሆን ቢልዲንግ እንሰራለን ማለት ነው። መጀመሪያ ስነሳ ይሄ የምናየው ዊንዶዋችን ነው። የምንሰራበት ዊንዶ እዚህ ላይ ነው ማለት ነው። ይሄ እዚህ ጋር የሚታየን እቺ አንዷ ግሪዷ 2 ሜትር በ2 ሜትር ነች። ይሄንን አጀስት ማድረግ እንችላለን ማለት ነው። መጀመሪያ ግን ስንጀምር የምንሰራው ግሪድ ላይን ነው። ስትራክቸራል ግሪድ ላይን ዲዛይን ውስጥ ገባለው። ስትራክቸራል ግሪድ በመምረጥ እዚህ ላይ x እና y ምልክት ያሳየናል። እዚህ ጋር ሆሪዞንታል ግሪድ እና ቨርቲካል ግሪድ ላይን ነው የምንለው። እዚህ ላይ የምናያቸው ለምሳሌ አን የግሪዳችን እየተጣመመ ከሆነ ይሄንን እናስገባለን። እዚህ ጋር ሴንተር ራዲየስ እንሰጣለን ማለት ነው። ኖርማል እንፈልገው ይሄንን ነው። እዚህ ላይ አትሪቢዩት ኤንድ ኤሌመንት ይላል። እዚህ ውስጥ ገብተን እዚህ ላይ x እና y የሚለውን ይሄንን በሌላ አልፋቤቲካል መቀየር ይችላልው። ይሄንን 1 2 3 እዚህ ጋር ግሪዶች አሉ። እነዚህ የምንጽፍባቸው ቴክስቶች ሰርክሎች በኢትላይ ዳይሬክሽን መጠቀም እንችላለን። እንደዚህ አድርገን ሁለቱን መጠቀም እንችላለን። እዚህ ላይ የምናያቸው ደግሞ ኮለን አንድ ላይ አብሮ ከግሪድ ላይኑ ጋር እንዲመጣ ምንፈልግ ከሆነ ኮለን እንዲኖሮ እናስገባለታለን ማለት ነው። እዚህ ጋር የ እዚህ ላይ የምናየው ሰርክል ምን ያህል ዲያሜትሩን ያሳየናል። እዚህ ጋር ደግሞ የቴክስ ሄይቱን ነው የሚያሳየን። ኦፕሽን ውስጥ በመግባት ደግሞ እዚህ ላይ አፕ እና ዳውን የሚላለ ራይት ኤንድ ሌፍት ይሄንን በመጠቀም ይሄንን ስታርቲንግ አፕ ላይ ከላይ ነው የሚጀምርልን ማለት ነው። ከታች እንዲጀምርልን ከፈለግ ዳውን እንለዋለን። እዚህም እንደዛው ሌፍት እና ራይት ነሚለው በሌፍት እና በራይት እንዲቀመጥልን ከፈለግን ይሄንን ኦፕሽን እንጠቀማለን ማለት ነው። እንደዚህ ማድረግ እንችላለን። እዛ ኦኬ እንለዋለን። ኦኬ ካልኩ በኋላ እዚህ ውስጥ ፎርም ኤንድ ሳይዝ ሚለው በመግባት እዚህ ላይ ሴንተር ቱ ሴንተር ዲስታንሱን አስገባለታለሁ ማለት ነው። እዚህ ላይ በየ 5 ሜትሩ እንዲሄድልኝ ከፈለኩ 5 ሜትር ሆሪዞንታል ማለት ነው። 5 ሜትር ስለዚህ ይሄንን አንፈልገው ማለት ነው። 3ቱ ግሪድ በቂ ነው። እዚህ ጋር ቨርቲካል ይላል። ቨርቲካል የሚታየን ደግሞ ይሄንን 5 ከ50 ማድረግ ይችላልው። ይሄንን ኮፒ በማድረግ ሌሎች ላይም ራይት ክሊክ ፔስት በመጠቀም አንድ 2 3 እዚህ ጋር 5 ከ50 ስንል እዚህ ጋር ሚኖረን በአንድ ጎኑ 15 ሜትር ይኖረናል ማለት ነው። እዚህ ጋር ደግሞ 5 ከ50 ስንል 11 ሜትር 22 ሜትር ይኖረናል። እዚህ ያለውን ዲሊት እንለዋለን። ይሄን ከጨረስን በኋላ ኦኬ በማለት እንወጣለን። እዚህ ጋር የሚያሳየን ኦብጀክት ነው ማለት ነው። እዚህ ጋር 1 2 3 4 እዚህ ጋር የምናየው ባለ 5 50 ነው። እዚህ ጋር ዳይሜንሽኑ አይታየንም። ዳይሜንሽን ማስገባት ከፈለግን ማስገባት እንችላለን። ሌላው እዚህ ጋር የኮለን ሳይዝ እኛ ሳንመርጥለት ነው ባይ ዲፎልት ያመጣው። ይሄንን ኮለንስ በመግባት ይሄንን አጀስት ማድረግ ይችላልው።
300 በ300 ነው የሚለው ኒ ደግሞ 300 በ200 ወይም በ400 ማድረግ ይችላልው ይሄንን 400 ይሄን ክሊክ በማድረግ ይሄንን 200 እንለዋለን ከዚህ በኋላ ኦኬ በማለት እንወጣለን አሁን እዛው ላይ ዲዛይን ውስጥ ስትራክቸራል ግሪድ በመግባት እዚህ ላይ ያየናቸውን 1 እና ኢና የሚለው ኤን ወደዚህ ማምጣት ያስችለኛል ዲዛይን ውስጥ ስትራክቸራል ግሪድ አትሪቢዩት ኤንድ ኤሌመንት ኦፕሽን ኤንን ወደ ሌፍት በማምጣት ኦኬ ለውና እዚህ ላይ አሁንም ኦኬ በማለት እዚህ ላይ የሚኖረውን ልዩነት እናያለን ስለዚህ ኤ በዚህ ገጽ መቶልናል ማለት ነው ኤንን በአሮ ቱል እናጠፋዋለን ኤንን ዲሊት በማለት እዚህ ላይ የሚታየን 40 በ20 ሆነ ኮለን ነው ስለዚህ አሁንም የቀረን ምንድነው እዚህ ጋር ሴንተር ቱ ሴንተር ዳይሜንሽን የለውም ኤንን ለማምጣት ዲዛይን ውስጥ እዛው ስትራክቸራል ግሪድ አትሪቢዩት ኤንድ ኤሌመንት እዚህ ጋር ዳይሜንሽን እንዲጨምርልን ማድረግ ነው ኮለን እና ዳይሜንሽን እየጨመረልን ሁለቱን እንዲጨምርልን ማድረግ ነው እዛ ኦኬ አሁን በትክክል ዳይሜንሽኑን ያስገባልናል ማለት ነው ኤንን እናጠፋዋለን እዚህ ላይ 5 ሜትር እና እዚህ ጋር 550 ነው የሚታየን ያንዳንዱ ሴንተር ቱ ሴንተር ኮለን 550 እና 5 ሜትር ነው በዚህ ሳይድ 15 በዚህ ሳይድ ደግሞ እዚህ ላይ የሚታየን 22 ነው ማለት ነው ይሄንን ብንቀንሰው ጥሩ ይሆናል ይሄንን 10 እናደርጋለን አሁንም ዲዛይን ስትራክቸራል ግሪድ በመግባት እዚህ ላይ ኤን ሴልህ በማድረግ ዲሊት እንለዋለን እዛ ኦኬ አሁን 2 አደረኩት ማለት ነው 10 ሜትር በ22 ሜትር የሆነ ቢልዲንግ ነው የምንሰራው ዴንን ዲሊት እለዋለሁ እዚህ በኋላ ይሄ የሚታየን ስትራክቸራል ግሪዳችን ከወሰን በኋላ እዚህ ላይ የምንሰራው ፓርቲሽን እና የተለያዩ ኦብጀክቶችን ነው የምንሰራው ማለት ነው ይህንን ከጨረስን በኋላ የምንሄደው ወደ ወል ነው ይህንን እዚህ ላይ ትሬስ ማድረግ ነው ወላችን ቁመቱ ስንት እንደሆነ ቼክ እናደርጋለን እዚህ ላይ 3 ሜትር ብለን እናስገባለታለን ወሉ ቲክነሱ 300 ነው የሚለው በሰለባለ 30 ነው እኛ የምንፈልገው ባለ 20 ነው ማለት ነው ኦኬ እዚህ ጋር ክሊክ በማድረግ ይሄንን ሺፍት ከተጫነን አውቶካድ ኦርቶ ብለን የምንጠቀምበት አይነት ስትሬት ይሆናል እዚህ ላይ የምናደርጋቸው እያንዳንዱን ኢፌክቶች በጥሞና መከታተል አለብን ይህንን ክሊክ በማድረግ ዳይሬክሽን መቀየር ይችላለሁ ከታች ያለውን ብዙ ጊዜ ለምናውልበት ፐርፐዝ ይለያያል ሾፕ ከሆነ የሾፕ አይነት ሆቴልም ከሆነ የሆቴል ካፌ እና የተለያዩ ፐርፐዝ ላይ የምንጠቀምባቸው
የተለያዩ ፈርኒቸሮች ይኖራሉ ማለት ነው። እዚህ ጋር አሁንም መከፋፈል አለብኝ። ይሄን ስከፋፈል ግን ይሄን ቦታ ለምን እንደነው ማውለው ብዬ መጀመሪያ ምን ማድረግ አለብኝ? ይሄንን ለማውለው ጥቅም ማወቅ አለብኝ ማለት ነው። እዚህ ጋር ክሊክ አሁንም ክሊክ ይሄንን ፓርቲሽን ወል አርገናል። እስካሁን ግን ለምን እንደምናደርገው አልወሰንም። ይሄንን ለአፓርትመንት እንዲሆንልን ምን ፈልግ ከሆነ አሁን ይሄንን ስንጀምር ለአፓርትመንት ነው ብለን አስበናል። በቃ አሁን የምንሰራው ለአፓርትመንት ነው ማለት ነው። ስለዚህ እዚህ ጋር የሚኖሩ ፓርቲሽኖችን በማጥፋት መጀመሪያ ግራውንድ ላይ ሾፒንጎች ይኖራሉ። ሾፒንጎችና ካፌ ቢኖሩት የተመረጠ ነው። ከላይ ያለው ተጠቃሚዎች ይሄንን መጠቀም ይችላሉ ማለት ነው። ስለዚህ ወደ ሌላ ቦታ መሄድ አያስፈልጋቸውም። እዚህ ላይ ሱፐር ማርኬት ያስፈልጋዋል። ሱፐር ማርኬት ሌላ ሪሴፕሽኖች ያስፈልጉታል። እሱንም አንድ ላይ እዚህ ጋር ኢንክሉድ ማድረግ ይጠበቅብናል ማለት ነው። ይሄንን ለካፌ ብለን ከወሰንን ይሄንን ደግሞ የኢንትራንስ ነው። እዚህ ጋር ደግሞ ሾፒንግ ይኖራል ማለት ነው። ይሄንን ካደረግን በኋላ ወደ ላይ ለመሄድ ምን ተቀምበት እዚህ ጋር የምናየው ዜሮ ስቶሪ ይላል። ሰከንድ ስቶሪ መግባት ይችላልው። እዚህ ላይ እንዲታየኝ ራይት ክሊክ ኦፕን ወይም ሾ ኢንትሬስ ሪፈረንስ ሚላለ ይሄን ኢንትሬስ እናደርገው ከታች አለው ይታየኛል ማለት ነው። ስለዚህ እዚህ ጋር የሚኖረውን ኢፌክት እዚህ ላይ መስራት ይችላልው ማለት ነው። ከዚህ በኋላ ይሄንን እዚህ ላይ ታች የምናየውን በመጠቀም እዚህ ላይ ትሬስ ማድረግ ነው። ይሄንን ክሊክ በማድረግ ወደ ውጭ ኮንትሮልን ስነካ እዚህ ጋር ፕላስ ሚል ይመጣል። ኮፒ እንደማለት ነው። ሺፍት አር ስለዚህ 1 ሜትር ከ50 የሰጠውት 1 ሜትር ከ50 ነው። እዚህ ጋር የምናየው ይሄንን ዲሊት እናደርጋለን። እዚህ ላይ የምንሰራቸው ነገሮች ሁሉ በታችኛው ስትራክቸራል ግሪድ መወሰን ይኖርብናል። ከታች ላይ ግራውንድ ክሊክ በማድረግ መጠቀም እንችላለን ወይም ዲዛይን ውስጥ ስቶሪ ሴቲንግ ሚል አለ። እዚህ ላይ ያለውን ከታች አሁን እዚህ ጋር ከመሬት እስከ ላይ 3 ሜትር እንዲሆንልን እንፈልገው። ይሄንን ማስተካከል አለብን። ይሄንን ፈርስት ፍሎር 3 ሜትር ሰከንድ ፍሎር 3 ሜትር ሰርድ ፍሎር መጨመር ከፈለግን ኢንሰርት አበብለዋለሁ። አሁንም ሰርድ ፍሎር 3 ሜትር ኢንሰርት አበብ ፎርድ ፍሎር 3 ሜትር ኢንሰርት አበብ ፊፍዝ ፍሎር 3 ሜትር እናስገባለን። ዋናው ግን መነሻችን 0 ግራውንድ ነው። አሁን ምን እናደርገው ግራውንድ ያለውን ነው ሁሉ ወደ ላይ እንዲያመጣልኝ ነው። ኤክሴፕት ወሉን ብቻ እንዳይሄድ ፈልጋለሁ። ወሉ እንዳይሄድ የምፈልግ ከሆነ እቺን አንሃይድ አረጋታለሁ። እዛ ኮፒ
all የት ላይ 0 ground ላይ ያለውን 0 label ላይ ያለውን copy all ይለዋለሁ እዛ የት ላይ first floor paste selected item paste ያደርግልኛል እዛ okay ይለዋለሁ እዚ ላይ ያመጣልኝ structural grid ብቻ ነው ማለት ነው ሌላው ወሉን እዛው ላይ እንዳይመጣ ወደ ላይ አድርጌዋለሁ ማለት ነው ይሄንን ካመጣን በኋላ እዚ ላይ የ አፓርትመንት ፐርፐዝ ስለሆነ እዚ ላይ የምናረገው ቤድሩሞችን ነው ማለት ነው ስለዚህ መጀመሪያ አንድ ቤድሩም ዲዛይን አረጋለሁ እዚ ጋር ይሄን ክሊክ አረጋውና Shift R በመጫን 5 ሜትር ሜትር እዚህ ጋር ይኮልን መጨረሻ ላይ ስለሆነ እዚህ ጋር ነው የምጠቀመው ይሄንም እዚህ ጋር ክሊክ አደርጋለሁ እዚህ ላይ የምታይ ትክክል እስኪሆን ለድረስ እንጠቀምባቸው ነገሮች ማስተካከል መቻል አለብኝ ይሄን አሁንም ቦል እዚህ ጋር ክሊክ አደርጋለሁ እዚህ ላይ የሰራናቸው ሁሉ ሌሎች ላይ ቢድሩም ከሆነ አንድ አይነት የሆነ ፊቸር ቢኖራቸው የተመረጠ ይሆናል ይህንን ከሰራን በኋላ እዚህ ላይ የሚኖረውን ፊቸር አንድ ቤድሩም የሚያስፈልጉ መሰረታዊ የሆኑ ነገሮችን አንድ ላይ ኢንክሉድ ማድረግ አለብን ሻወር ያስፈልጋል ቤድሩም አልጋ ያስፈልጋል ሎከር ያስፈልጋል እና አፓርትመንት ከሆነ እዚህ ጋር ባልከኒ ያስፈልጋል ማለት ነው እነዚህን አሟላት አለበት ማለት ነው እዚህ ላይ የምናየው እዚህ ጋር መለካት እንችላለን እዚህ ጋር የሚኖረን የኮሪደር ነው ኮሪደር 120 እና እስከ 150 ይሁን ተመረጥ ነው እዚህ ላይ 150 ነው የሚለን እዚህ ላይ ደግሞ ካንትሌቨርዱ ነው እስከ 2 ሜትር መሄድ ይችላል ይሄንን እናዋለን ይሄ ሜትር ከ90 ነው የሚለው በቂ ነው ማለት ነው ስለዚህ ይሄንን ከሰራ በኋላ ሩሞችን መከፋፈል ነው የሚሆነብኝ ሩሞችን ለመከፋፈል የምጠቀምበት እነዚህ ፕሮግራሞች ያስፈልጉናል ይሄንን ለማድረግ ለሽንት ቤት ምን ያህል ያስፈልገናል ይሄንን አንድ ላይ ማየት ይኖርብናል ማለት ነው ለሽንት ቤት ስታንዳርድ የሆኑ ከ4 እስከ 6 ካሬ የሚለው ስታንዳርድ ዳይሜንሽናቸው ይሄንን ኮንትሮል በማድረግ እዚህ ጋር ሜትር ከ90 ነው እዚህ ላይ የሚለን ወደ ጎን ደግሞ ሜትር ከ90 በ አንድ ከ50 ማድረግ እንችላለን ይህም በቂ ነው ኤሪያው እዚህ ጋር ይሄንን ከሰራን በኋላ ማድረግ የሚገባን እዚ ላይ ከዚህ ወደዚህ ምን ያህል ወጣ ብሏል እዚ ጋር ኮሪደራችን ምን ያህል ዲስታንስ ነው እሱን ቼክ ማድረግ አለብን ይሄንን ቼክ ለማድረግ እዚ ላይ መለካት እንችላለን ማለት ነው ይሄንን ከለካን በኋላ ላይ ሊኖረው የሚችል ከአንድ ከ20 እስከ አንድ ከ50 ቢሆን ተመረጥ ነው አንድ ከ50 በቂ ነው እዚ ላይ ካንትሌቨርድ የሚሆነው ደግሞ እስከ 2 ሜትር
ከአንድ ከሀምሳ እስከ ሁለት ሜትር ቢሆን በቂ ነው። እዚህ ጋር ኦልሞስት አንድ ከዘጠና ነው የሚያሳየን። እዚህ በኋላ ለሩሙ የሚያስፈልጉት ነገሮችን እነሱን እናያለን። አንድ ቤድሩም ስንል ይሄ የምናየው አፓርትመንት ነው ማለት ነው። አንድ ቤድሩም ስንል የሚያስፈልጋቸው ነገሮች ምንድን ናቸው? እዚህ ላይ ሻወር፣ ሽንት ቤት ያስፈልጉታል፣ ባልከኒ ያስፈልጉታል፣ ባልከኒ እና እዚህ ላይ የልብስ ማስቀመጫ ካፖርዶች ይኖሩታል ማለት ነው። ይህንን ለመከፋፈል ስታንዳርድ የሆኑ ኤሪያዎች አሉ፣ ወይም ኖርማል የሆኑ ኤሪያዎችን በመጠቀም እዚህ ላይ ለሽንት ቤታችን ይህንን ክሊክ በማድረግ አሮ ይህንን ሴሌክት ይህንን ኮንትሮልን በመጫን ኮፒ ማለት ነው። አንድ ከሀምሳ ኢንተር፣ አንድ ከሀምሳ ይሄ መጥቶልኛል። እዚህ በኋላ ይሄንን ወል በማድረግ እዚህ ላይ ቶይሌት እና ሻወር እዚህ ጋር እንሰራለን ማለት ነው። እዚህ ላይ ሊኖረን የሚችለው ፊቸር ደግሞ ባልከኒ ይኖረናል። ይሄንን ሰፋ ማድረግ እንችላለን፣ እስከ 2 ሜትርም ልንሄድ እንችላለን ማለት ነው። እዚህ ጋር ኮንትሮል በመጫን ይሄንን ሺፍት አር 2 ሜትር ይሄንን ካስገባውለት በኋላ እዚህ ጋር ይሄ የምናየው የቶይሌታችን ኤሪያ ነው ማለት ነው። ዲሊት ማለት እዛ እዚህ ጋር የሚኖረን ፊቸር ባልኮኒ ይሆናል። ይህንን ባልኮኒ ደግሞ ራሱ ስታንዳርድ አለው። የባልኮኒ ኤሪያ ይህንን እዚህ ጋር ክሊክ በማድረግ ይህን የባልኮኒ ኤሪያችን ነው ማለት ነው። ይህንን የባልኮኒ ኤሪያችን እንደፈለግን ፍሌክሰብል ማድረግ እንችላለን። አሁን የሚቀረን ካፖርድ የሚለውን ነው። ካፖርድ ደግሞ እዚህ ላይ ክሊክ በማድረግ ይሄ የምናየው ከሻወር ቤት ወጥተን እዚህ ጋር ልብስ የምንቀይርበት ነው ማለት ነው። ይሄን እኛ አሁን ለአፓርትመንቱ የምንሰራው ሁሉም ክላሶች ስቱዲዮ ታይፕ ናቸው። አንድ ቤድሩም ብቻ ነው ያላቸው አፓርትመንት ላይ 2 bedroom type 3 bedroom type እና studio type የሚባል እሱን መጠቀም እንችላለን። አሁን እየተጠቀምን ያለው studio type ባለ 1 bedroom የሆነውን ነው የምናየው ማለት ነው። ይሄንን ከሰራ በኋላ እዚህ ላይ ዶር በማለት እዚህ በመግባት የዶር ስታንዳርዶችን እዚህ ላይ ማየት ይችላለሁ። እዚህ ጋር 90 በ2 ካስር ይሄ በቂ ነው። ኦኬ በማለት እዚህ ጋር መፈልገው ቦታ ድረስ መጠቀም ይችላለሁ።
እዚህ ጋር ክሊክ ማድረግ ይችላልው። ይሄንን በር ከሰራ በኋላ ሌላ ሚቀረኝ እዚህ ጋር በር ያስፈልገኛል። እዚህ ጋር ለሚኖሩ ፊቸሮች እንደ ፍሬንች ዶር መጠቀም ይችላልው። እዚህ ጋር ፍሬንች ዶር ካለ ቼክ እናደርጋለን። ብዙ አይነት የበር አይነቶች አሉ። እዚህ ላይ የምፈልጋቸውን በመጠቀም መስራት እንችላለን ማለት ነው። ካቢኔቶች አሉ። የምናየው እዚህ ጋር ካፖርድ ያለው ነው። የተለያዩ ኦፕሽኖች አሉ። ከለሉ ይሄንን ዊንዶውና ዶርን አንድ ላይ መስራት እንችላለን። እዚህ ጋር እንገባና እዚህ ላይ የምፈልገው ታይፕ አለ። ይሄንን ከመረጥን በኋላ ይሄንን አጀስት ማድረግ ነው። ይሄንን እዚህ ጋር አሳየዋለሁ። ይሄን ካሳየ በኋላ ይሄንን ሴሌክት በማድረግ ስትሬች አደርጋለሁ ማለት ነው። ይሄንንም እንደዚሁ ስትሬች እናደርጋለን። ስትሬች ካደረግን በኋላ እዚህ ጋር የምናያቸው የባልኮኒ ኤሪያዎች አሉ። እነዚህን ኤሪያዎች ምናደርገው ከሌሎች ወሎች ማነስ አለባቸው። ስለዚህ እዚህ ጋር ስፕሊት ቢለው መጠቀም እንችላለን። መጀመሪያ ሴሌክት በማድረግ ስፕሊት እዚህ ጋር ለያየልኝ ማለት ነው። ይሄንንም እንደዛ መጠቀም እንችላለን። ስፕሊት ይሄንን ዳይሬክሽን እናሳየዋለሁ። ይሄን ለያየልኝ ይሄን ከለያየልኝ በኋላ እነዚህን ቼክ አደርጋቸዋለሁ። ቁመታቸው 3 ሜትር ነው የሚለው። ይሄንን 90 ወይም 80 ማድረግ እችላለሁ። ኦኬ። ይሄንንም እስቲ በመግባት 80 ተቀማለሁ ማለት ነው። ይሄንን ዊንዶ ደግሞ ሴሌክት በማድረግ እዚህ ውስጥ ገባና እዚህ ላይ የሚታዩ ፊቸሮችን እናያቸዋለን። እዚህ ላይ የሚታየን ፊቸር አለ። እዚህ ውስጥ ይሄ ፍሬንች ዊንዶ እንሰራው እስከታች የሆነ ነው። ይሄንን ከመሬት ያለውን 0 አድርጓለሁ። ይሄን 0 ካደረኩ በኋላ ከመሬት የሚርቀው የቢም እስከ ቢሙ ድረስ ነው የሚጠጋልን። የቢሙ በማሰብ እዚ ላይ ሊኖርን የሚችለውን ፊቸር ማስገባት እንችላለን። ቢሙ 30 ወይም 40 ከሆነ እዚ ጋር 2 ሜትር ከ60 ይኖረናል ማለት ነው። ይሄንን ኦኬ ማለት እንችላለን። እዛ እዚ ጋር የሚኖሩ እንከፋፍላቸዋለን። እዚህ ጋር ሳሽ ፍሬም ይላል ወይም እዚህ ውስጥ በመግባት ኔክስት ይሄንን ሃይ ግሪድ በመጠቀም እዚህ ላይ የሚያሳየን ፊቸር አለ። ሆሪዞንታልና ቨርቲካል። ሆሪዞንታል 3 ነው 1 2 3 ቨርቲካሉ ደግሞ 1 2 3 4 ነው የሚያሳየን። ይሄንን 2 ወይም 3 መሆን ይችላል። ይሄንን ደግሞ 3 ማድረግ እንችላለን። ውስጥ ያለው ቲክነሳቸው ዊድዙ 20 ነው የሚለው። እኛ አልሙኒየም ከሆነ 70
እናረጋለን 7 ሴንቲሜትር ማለት ነው። እዚህ ጋር የሚታየን ፊቸር ቲክነሱ 50 ልናደርገው እንችላለን። ዳ ኦኬ በማለት መጀመሪያ እቺን ብቻ በማርኪ ሴሌክት አድርጌ ማየት ይችላልው። ዲሌይ ይህን አይነት ፊቸር ነው የሚታየን። ይህንን ኮንትሮል ታብ ወደ ፍሎር ፕላን መመለስ ይችላልው። ይሄንን ከሰራ በኋላ እዚህ ጋር በር ያስፈልገናል። በሩ 90 ላይሆን ይችላል። እዚህ ጋር በመግባት 70 እናደርጋለን። ኦኬ ይሄንን በር ሰራን። እዚህ ጋር የሚታየን ኤ ባለ 70 በር ነው ማለት ነው። 70 በ2 ከ10 ይህን ከሰራ በኋላ እዚ ላይ ማስገባቸው ማቴሪያሎች አሉ። እነሱን ከኦብጀክት ውስጥ በመግባት እዚጋ ቤድ ለቤድሮም እዚጋ የቤድ አይነት አለ። ከላይ ስናየው ይሄንን ይመስላል። አዘሯለሁ ለፕላናችን በሚስማማ መልኩ ይሄንን ክሊክ አደርግና እዚጋ አንም እዛው ላይ ይጋ መጨረሻ ላይ የትራስ መብራቶች አሉ። ማስቀመጫ የትራስ መብራት ማስቀመጫዎችን እዚህ ጋር ክሊክ እናደርጋቸዋለን። ይሄንን የቤድሩሙን ሰራን ማለት ነው። አልጋዎችን ይሄንን በሚመስል ፕሬዘንቴሽን ይቀመጣሉ።